የዩቲዩብ ቻናል ባነር ወይም ደግሞ ቻናል አርት እንዴት ይሰራል አጠር ያለች ቪዲዮ አዘጋጅቼላችኋለሁ። ቪዲዮውን ከወደዳችሁት ላይክ፣ ሰብስክራይብ፣ ሼር አርጉ። ቀጥታ ወደ ቪዲዮው እንሄዳለን። ባነር ለመስራት በመጀመሪያ የሚያስፈልገን ነገር ወይም ደግሞ አሁን እኛ የምንሰራበት ካንቫ ይባላል። ካንቫን ደግሞ ለመጠቀም ጉግል ላይ ቀጥታ ትሄዱና ካንቫ ብላችሁ ሰርች ታደርጋላችሁ። አሁን ላይ በጣም ብዙ ሰዎች የሚጠቀሙበት አሪፍ ቱል ነው። እዚህ ጋር ያውና የመጀመሪያው መጥቷል። ይህ መጀመሪያን ትከፍቷታላችሁ። ብዙ ጊዜ የተለያዩ ሎጎዎችን አሁን እንዳልኩት ይቺ ዩቲዩብ ቻናል ባነሮችን በጣም ብዙ የፈለጋችሁትን ነገር የምትሰሩበት ነው። እርግጠኛ ነኝ ትወዱታላችሁ። ተጠቀሙበት። እኔም አሁን እየተጠቀምኩበት ነው። እዚህ ጋር የኔን ቻናል አሁን እንዳሳያችሁት ይህን በሙሉ እያንዳንዷን ነገር ከፎቶ ጀምሮ እዚህ ጋር ፎቶ ላይ የምታዩትን ሻዶውን በሙሉ የሰራሁት በዚሁ አሁን በነገርኳችሁ በካንቫ ነው። ኦኬ ከፍቶልናል። ብዙውን ጊዜ ካንቫ ላይ ስትገብዙ አንዳንዴ ኢሜይልና ፓስወርድ ሊጠይቃችሁ ይችላል። ከጠየቃችሁ ኢሜይልና ፓስወርዳችሁን አስገቡለት። ከዛ ወደዚህ ዌብሳይት ይመጣላችኋል ማለት ነው። እዚህ ጋር ሰርች ማድረጊያው ላይ ዩቲዩብ ቻናል አርት ብላችሁ ሰርች ታደርጋላችሁ። ያው እዚህ ጋር ራሱ አምጥቶልናል ከነ ፒክስሉ 2560 በ1440 አድርጎ አምጥቶልናል። ይሄ ሙሉ 2560 በ1440 እዚሽ ጋር አንድ ነገር ላስረዳችሁ፣ በቲቪ ሲታይ ነው። ዩቲዩብ ቻናላችን በቲቪ ሲታይ፣ በስልክ ሲታይ፣ እንዲሁም ደግሞ በታብሌት ሲታይ የተለያየ አይነት ሆኖ ነው የሚታየው። እዚህ ጋር ክሬት ብላንክ የምትለዋን ስትነኳት ይከፍትላችኋል። እዚህ ጋር ይሄ ሙሉ የምታየት ነጭ አላል። ይሄ ሙሉ የሚታየው የዩቲዩብ ቻናላችን በቲቪ የሚታይ ከሆነ ነው። እዚህ ጋር አንድ ጊዜ ዩቲዩባችን ጋር እንግባና ከስተማይዝ ቻናል እንበለው። ከስተማይዝ ቻናል ስንለው ወደ ዩቲዩብ ክሬተር ስቱዲዮ ይወስደናል። ከከፈተልን በኋላ እዚሽ ጋር ብራንዲንግ የምትለው ውስጥ ትገቡና ቼንጅ ልበለው። ለምሳሌ እኔ ቼንጅ ስለው እዚሽ ጋር ባነር እያስመረጠኝ ነው። ዳውንሎድ ውስጥ ልግባና ባነሯን የሚላለ ይህን ኦፕን ላድርገው። ለምሳሌ ኦፕን ስለ እዚህ ጋር ቅድም እንዳልኳቸው ቪውብል ኦን ቲቪ ስለው ይቺ ሙሉ ስክሪኑ እዚህ ጋር ቅድም እንዳየ ነው ሙሉ ይታያል ማለት ነው፣ እንዳለ በትልቁ። እዚች ጋር ደግሞ ቪውብል ኦን ዴስክቶፕ ስትላ ደግሞ ይቺ ትንሿ ሬክታንግል ሆና ግን ሙሉ ከጥግ እስከ ጥግ ማለት ነው። ይቺ ደግሞ በሁሉም ዲቫይሶች በስልክ በታብሌት በሁሉም ደግሞ ልትታይ የምትችለው ይቺ የምታያት ቦክስ ብቻ ናት። ስለዚያ መጀመሪያ ላይ ይቺ የምታያትን ቦክስ ሬሽን እዚች ጋር እንሰራለን ማለት ነው። ይቺን ለመስራት በመጀመሪያ የሚያስፈልገን ኤለመንት ውስጥ እንገባለን። ከዛ እዚች ጋር ላይን ኤንድ ሼፕ የሚለው ውስጥ ይችን ስኩዌር አንዴ ስትነኳት፣ አንዴ ነው ያልኩ፣ ይችን እናጥፋት። ይችን ዲሌት ላርጋት፣ ይችንም ዲሌት። ከዛ እዚች ጋር ሄይቷን 423 እናደርጋታለን። ሄይቷን 423 ደግሞ አሉ 423 ትንሽ ዙም ላርጋት። ዙም ለማድረግ እዚች ጋር ነው። ሄይቷን 423 ኦኬ፣ 423 ሄይቷ ሆናልኝ ያለች። ዊድዟን ደግሞ 1546 እናደርጋታለን። 1546 ደግሞ አሉ 1546 ኦኬ፣ 45 ይሆን እሺ፣ 1546 እናደርገዋለን። አሁንም እንደገና ሌላ እናስገባና ከለሯን ልቀይራት እንዳይመሳሰልብን። ይሄ ይሁን ይሄላ ኦኬ። ይሄኛውንም ሄይቱ እንደዛው እንዳለ ይቆይና 423 ላይ ዊድዙን ግን 1855 እናደርገዋለን። 1855 54 ላይ ይሁን። እዚች ጋር የዚችን
transparency on 50 narkat 47000 izchinyanim transparency gar ngawalna ash kaza ichil melisat zum yarakwatin አንድ ለምታዩት ሁለት ቦክሶች አሉ። ሁለቱንም ሴንተር ላይ እናደርጋለን። ቀጥታ እንደዚህ ያረግንም ሴንተር ማድረግ እንችላለን። ካልሆነ ደግሞ ይቺን ትጫኑና እዚህ ጋር 3 ዶት የምትለው ሞር የምታዩት ስትገቡና ፖዚሽን የምትላለች። ፖዚሽንን ተጭናችሁ እዚህ ጋር ሚድል ላይ ነው ሴንተር ታረጋላችሁ። ራሱ ሴንተር ላይ ያረግልናል ማለት ነው። ከዛ እዚህ ጋር መጀመሪያ ይቺን ለማግኘት ፋይል ውስጥ ትገቡና ሾው ሩለር ኤንድ ጋይድ የምትለው ራይት መሆኗን ቼክ ማድረግ አለባችሁ። ራይት ከሆነች በኋላ ከዚህ ጋር ሩለር እያመጣችሁ አሁን ባረግ ነው በቦክሶቹ ጋር ታደርጋላችሁ። እሺ አርግ ጨርሻለሁ። ስለዚህ እነዚህን ስለተጠቀሙ አሁን ያስፈልጉኝም ዲሌት እንላቸዋለን። ያውና ቀደም እዚህ ጋር እንዳሳየዋችሁ እዚህ ቻናል ከስተማይዜሽን ላይ ይሄን ሬሾ ያገኘነው ማለት ነው። ይሄ ማለት እንግዲህ ቀለል አድርጌ ለማስረዳት እዚህ ጋር የምታዩት ይቺ ሬክታንግል በሁሉም ዲቫይሶች ይታያል ማለት ነው። እዚህ ጋር የምታረጉት ነገር ፎቶም ማስገባችሁ ምንም ማስገባችሁ በሞባይልም በዴስክቶፕም በላፕቶፕም በፒሲም በተለያዩ በታብሌትም በሁሉም ይታያል። ይቺ ስትጨመር ግን በጎንና በጎን ያሉት ይቺ ከሆነች በታብሌት ብቻ ነው። በስልክ ከሆነ እዚች ጋር ያሉትን ይቆርጣቸዋል ማለት ነው። እዚህ ድረስ ከሆነ ግን በዴስክቶፕ እዚህ ድረስ ይታያል። ሙሉ ከሆነ ደግሞ ቅድም እንዳልኩት ነው በቲቪ ይታያል። ስለዚህ ሞር ፎከስ አድርገን የምንሰራው ይቺ ቦክስ ላይ በሁሉም ዲቫይሶች እንዲጠቀም አድርገን እንዲታይ አድርገን ለማለት ነው እንዲታይ አድርገን ነው የምንሰራው። በመጀመሪያ ወደ ስራችን ስንሄድ ይችን ካለሯን እንቀይራት። ካለር ለመቀየር እዚህ ጋር ትገቡና ፕላስ ምልክት አለች የፈለጋችሁትን ካለር ታደርጋላችሁ። ለምሳሌ እኔ ይችን መረጥኳት። ይችን ካረኩ በኋላ ፎቶ እናስገባ። ፎቶ ለማስገባት አፕሎድ ውስጥ ትገባላችሁ። እዚህ ጋር ያው እኔ ራሴ ስላለኝ ነው አፕሎድ ሚዲያ ትሉና ከዛ እዚህ ጋር ካላችሁ ፎልደር ጋር ገብታችሁ የፈለጋችሁትን ፎቶ መርጣችሁ ኦፕን ማለት ነው። እኔ ኦፕን ስላልኩት ይሄን መርጣለሁ። እዚህ ጋር አንድ ነገር ለማሳየት ያክል ብዙ ፎቶ አሁን ለምሳሌ ይሄ ፎቶ በመጀመሪያ እንደዚህ ነበር፣ ባክግራውንድ ነበረው። ባክግራውንዱን በቀላሉ ለማጥፋት አንድ ሜትር ላሳያችሁ። እዚህ ጋር ፕላስ ምልክቷን ትጫኑና ጎግል ላይ ሪሙቭ ቢጂ ብላችሁ ሰርች ታደርጋላችሁ። ሪሙቭ ቢጂ ያው እዚህ ጋር የመጀመሪያ የመጣውን እሱን ትከፍቱታላችሁ። በጣም ቀላል ነው፣ ራሱ ነው፣ ምንም ስራ አይጠበቅባችሁም። አፕሎድ ኢሜጅ የሚለውን ትነኩታላችሁ። ከዛ እዚህ ጋር ለምሳሌ ዴስክቶፕ ላይ ኢሜጅ አለኝ፣ የአሁኑ ኢሜጅ ማለት ነው። ይሄን ኦፕን ትሉታላችሁ። ራሱ እናንተ ምንም ስራ ሳይጠበቅባችሁ ባክግራውንዱን ያው ራሱ ምንም ሰከንድ ባልሞላ ጊዜ ውስጥ ሪሙቭ አድርጎ እንትን ይላችኋል፣ ዳውንሎድ ትሉታላችሁ። እሺ ወደ ስራችን እንመለስ። እዚህ ጋር ኢሜጅን ላስተካክል። ትንሽ ረዘም ስላለብኝ ክሮፕ አድርገዋለሁ። እዚህ ጋር ከላይ እሺ ይበቃል። ትንሽ አሁንም ከዛ ኢሜጅን መጀመሪያ ኤዲት አደርጋለሁ። እዚች ጋር ኤዲት ለማድረግ ኤዲት ኢሜጅ ትሉታላችሁ። ከዛ እዚህ ጋር እኔ ሻዶ እዚህ ጋር ስለተጠቀምኩበት ነው የመጣው። ሻዶ የሚል ካልመጣላችሁ ግን ሰርች ማድረጋው ጋር ሻዶ ብላችሁ ሰርች ታደርጋላችሁ። ስታደርጉ ይመጣላችኋል። እዚች ጋር ግሎ የምትለዋን አንዴ ትጫናቷላችሁ። ከዛ ሶስት ሰረዝ ይመጣላችሁ። ሰረዙን አንድ ያሁን ትጫኑታላችሁ። ሳይዝ እዚች ጋ ትንሽ ጨመር 15 እንዳይበዛብኝ።
ትራንስፓረንሲውን 100 ታረጉታላችሁ። ብለር ትንሽ እንቀንሰዋለን። ከዛ እዚህ ጋር ከለር ነጭ ብለር የምትለዋን አንድ ላርጋት። ሳይዟን ትንሽ ጨምራታለሁ። ከዛ አፕላይ ፎቶዬን ኤዲት አድርጌያለሁ። አሁን እዚህ ጋር ትንሽ ወደዚህ ቴክስት እናስገባለን። ቴክስት ለማስገባት ያው እዚህ ጋር አድ ሄዲንግ ዘ ኤርጎት ሬሾ ሞር አትራክቲቭ እንዲሆን ቻናላችሁ የምትጠቀሙት ሬሾ አሪፍ ስለሆነ እዚህ ጋር አሁንም ሌላ ጨምራለሁ። እዚህ ጋር ሳይዙን እንቀንሰዋለን። ሳይዟን ትንሽ አሪፍ ይመስለኛል አሁን። ከዛ እዚች ጋር አሁን ኤሌመንት ውስጥ እንገባና አንድ ሬክታንግል ስኩዌር እናስገባለን። ይቅርታ እንዴ ለመስራት እንዲመቸኝ ትንሽ ወደዚህ ለምጣት። ከለር እዚች ጋር ቢጫ ላድርገው። የፈለጋችሁትን ከለር መምረጥ ትችላላችሁ እናንተ። ይሁን ትንሽ ወደዚህ ከዚህም ትንሽ ወደታች ቴክስት እናስገባለን። አሁንም ወይም ደግሞ ይህን ራሱን ኮፒ ማድረግ እንችላለን። እዚሽ ጋር ፕላስ ምልክት አለች ዱፕሊኬት የምትል እሷን ዱፕሊኬት ትሉት እና ሳይዙን 20 ላድርገው። ከዛ እዚህ ጋር ሌላ ጽሑፍ እንጽፋለን። ቅርታ በጣም እዚህ ጋ ኒው ቪዲዮስ ኤቭሪ አዘር ዊክ ሞር ሴንተር እንዲሆንልኝ አሪፍ ይመስለኛል። ሁለቱን አንድ ላይ ለማድረግ እዚች ጋ ግሩፕ የምትላለች ግሩፕ ታደርጎታለች። እዚች ጋ ፒክቸሩ ጋ ይሄ ቢጫው ምልክት ቦክሱ ከፊት ስለመጣ ፖዚሽን ፎርዋርድ ስታደርጉት እዚች ጋ ፖዚሽን ፎርዋርድ ሲሆን ይሄኛው ከኋላ ይሆናል ማለት ነው። ምን ይቀረናል? እስኪ አንድ ጊዜ ኦኬ። እዚች ጋር ያለች የብረሽ ምልክትና ይችን እንስራ። እዚ ጋር ብረሽ ለማስገባት እዚች ጋር ብረሽ ስትሮክ ብለን ሰርች እናደርጋለን። ብረሽ ስትሮክ ስታደርጉት የተለያየ ይመጣላችኋል። እኔ ይሄን ነው የምጠቀመው። ሳይዙን ሪሳይዝ አድርጌ አሁን እዚህ ጋር ቅድም እንዳልኳችሁ ነው ከዚች መስመር ስላለፍኩኝ ይሄ ነገር ሊታይ የሚችለው በዴስክቶፕ ኮምፒውተር እና በቲቪ ነው። እዚች ጋር ይችን መስመር ካሳለፍኳት ኢቭን በታብሌት ራሱ አይታይም ማለት ነው።
ስለዚህ በዴስክቶፕ ብቻ ሊታይ የሚችል ነገር እንጨምርበት ካላችሁ ይህን መጨመር ትችላላችሁ። እዚህ ጥግ ጋር ታዩታላችሁ። ከዛ እዚህ ጋር ቴክስት እንጨምራለን። አድ ቴክስት ይህን ቴክስት እዚች ጋር እናደርገዋለን። ሳይዞን ሀያ ላርገው ትንሽ ከዛ እዚህ ጋር ሰብስክራይብ ፎር ሞር ቪዲዮስ ሳይዟ ትንሽ አነስ ትበል። ኢታሊክ ላርጋት ቦልድ ብትሆን ኢታሊክ ቦልድ። ኦኬ አሪፍ ሆናለች። እዚች ጋር ሼፕ እንጠቀም። ሼፕ እዚህ ጋር የተለያዩ ኦቫል ሼፖች አሉ፣ ሰርክል አለ። በፈለጋችሁት የፈለጋችሁን ሰርች እያደረጋችሁ እኔ ይሄን ልጠቀም ለምሳሌ ይህን አምጥቼ እንደዚህ ባረገው ይበቃዋል። እዚህ ጋር ፎቶ መጠቀም ትችላላችሁ፣ የፈለጋችሁትን ፎቶ ፍላወር ለምሳሌ ፍላወር ብላችሁ ሰርች ብታደረጉ ፍላወር ይመጣል። የዚህ አይነት ፍላወር ከፈለጋችሁ እዚች ጋ ጁሊያ ድሪምስ የምትለው የእሱ አይነትን በብዛት ያመጣላችኋል። እዚህ ጋ ከዛ ፍላወር በጣም ብዙ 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 የተለያዩ መስራት የምንችላቸው ነገሮች አሉ። በክፍል ሁለት ስለምመለስ ለዛሬ ይሄ ይበቃናል። በስተ መጨረሻ እዚህ ጋ ግን ርዕስ መስጠት ስትፈልጉ ለሰራችሁት ባነር የፈለጋችሁትን ርዕስ ትሰጣላችሁ። እዚህ ጋ ዩቲዩብ ባነር ዋል በለው ርዕስ ከሰጣችሁ በኋላ እዚች ጋ ሼር የምትላለች እሷን ትጫናታላችሁ። አንዴ ዳውንሎድ የምትል ትመጣለች። ዳውንሎድ ዘን ዳውንሎድ ማድረግ ነው። እሺ ተመልካቶች፣ ቪዲዮ አይሆፕ ተመችቷችኋል ብዬ አስባለሁ። እዚህ ጋ ያው ባነራችን ዳውንሎድ አድርጎ ጨርሷል። ኦፕንም በለው እስኪ። ከተመቻችሁ ላይክ ሰብስክራይብ አድርጉልን። በቀጣይ ሞር ደግሞ ዩቲዩብ የምትሰሩ ካላችሁ ለእናንተ አሪፍ አሪፍ ቪዲዮዎችን ይዘን እንመጣለን። ባነር አሰራር፣ ሎጎ፣ የተለያዩ ቪዲዮ ኢዲት ማድረጊያዎችን ኢዲት እያደረግን ለማሳየት እንሞክራለን። ያው የሰራ ነው ባነር እንግዲህ ይህን ይመስላል። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። መልካም ጊዜ።